ሰለሞን ሳህለ ዳይፐሪን ቀይርልኝ ነበር ማሚ በማትኖርበት ሰዓት እንቅልፍ ስተኛ አንቢ ካለኝ ዛን ጋቶ ልቤ ላይ አስቀምጥና እንቅልፍ ያስተኛኝ ነበር ለምን እንደሆነ እንጃ ጥፍርሽ የምታሳድግው ለምሳሌ እኔ ለመቆንጠጥ እኛን ለመቆንጠጥ ይመስለኛል ምክንያቱም አሁን ሰዎች እንደሚሉ በቃ ሰውነትሽ የሚቆነጠጥ አይደለም ነው የሚሉኝ ምንላቸዋለሁ ታመስገን ነው አማይ ሲቆነጠጠኛ አይመቻትም ነው የምላቸው ድገትሽ ይሄን ይመስላል ህፃን ሆነሽ እንዳልሽው ያስቸጋሪ ባህሪሽ አላሁንም አዎ ጨምሮ ወደፊትም በኖር ቢኖርሻለሁ